እንግዲህ ኢንሻአላህ የውዱ ስርዓታችንን ጨርሰናል በመከተል ደሞ ወደ ሰላት እየገባ ወደ መስጂድ ውስጥ እየገባን ነው እንግዲህ ረሱላችንም ሰለላሁ ዐለይሂ ወሰለም ውዱ አድርጎ ከዚያ በኋላ ራሱን ሌላ ወሬ ሳይጋብዝ ሁለት ረካዓ ሰገደ ሰው አላህ Subhanahu Wa Ta'ala ወንጀሉን ይምርለታል ብለው ረሱል ሰለላሁ ዐለይሂ ወሰለም አበሰሩ መሰለት ኢንሻአላህ ለሁሉም ሰላት አስተማሪ ሆን ዘንድ ወደ ሰላት ፕሮግራም እየገባን ያለነው እንግዲህ እንገባና ከሰላት ጋር በተያያዘም ያለውን ነገር ኢንሻአላህ ሁንም በእንቅስቃሴ ወይም ደሞ በተግባር እንመለከታለን ማለት ነው ኢንሻአላህ ያው ወደ መስጂዳችን እየገባን ያለነው በመንገባ ሰዓት ቀደም እንደተጠቀሰው ምን ተነቀቀው ስርዓት አለ ወደ መስጂድ ስንገባ ቀኝ እግራችን ቀድመ መግባት አለበት ወደ ግራ በግራ መግባት የለብንምና ኢንሻአላህ በቀኝ እግራችን አስቀድመን ወደ መስጂድ ውስጥ እንገባለን بسم الله الرحمن الرحيم كبرانا كبرات البرنامجين تكتتايوچ ببالفو برنامجين ينبياچن صلى الله عليه واله وسلم يوضو اسدا سرعاتن تملكتن نبره بزاري برنامجين دمو نبياچن عليه الصلاه والسلام بسطون تعزاز باسترالفوت ملكت مسرت صلوا كما رايتموني اصلي سسجد اندياچوين سجدوين بلو باززون تعزاز مسرت يساچون الصلاه اسجاغد سرعات زاري بتكبارن مارالن انغدي بتكبارن دنمارنا የሳቸውን አሰጋገድ እንደሰገዱት አድርገን እንድንሰገድ የሚያስረዱን ከባልደረቦቻቸው ከሰሃበተ الكرام رضی الله عنهم ተላለፈልን የሳቸው ያሰጋገድ ስርዓት ተምርታልና ያንን ኢንሻአላህ በተግባር ለመመልከት እንሞክራለን ማለት ነው። እና እንግዲህ መስጂድ ውስጥ ወይም ያአላህ Subhanahu Wa Ta'ala ቤት ውስጥ ነው ያለነው ወደ ሰላት ስንገባ መስጂዶቻችን ሁሉ ወደ ካዕባ ፊቶቻቸውን አዙረው የተመቻቹበትና የተዘጋጁበት ተጨባጭ ነው ያለው ወደ ቂብላ ዞረናል ወይም ወደ ተከበረችው ካዕባ አቅጣጫ ፊታችን አዙረናል ወደ መስገድ ከመግባታችን በፊት እንዘጋጃለን ማለት ነው። እንግዲህ ስንዘጋጅ ቂብላችንን ከመጠበቅ በተጨማሪ ፊለፊታችን ግርዶሽ ወይም ደግሞ ሱትራም ይባል ነገር እናበጃለን። ፊለፊታችን ሰው በእኛና በሰላታችን በቂብላችን መካከል ሰላት ውስጥ ሆነን ማንንም ማለፍ ስለሌለበት እንግዲህ ያው እንደዚህ አይነት ግርዶሽ ወይም ደግሞ ሱትራ እንጠቀማለን ወይም ዳይን ሊሆን ይችላል ብቻ ቁመቷ ቢያንስ ስንዘር መታከል ቁመት ያላት ነገር እንጠቀማለን ወይም ከዚያ በተሻለ መልኩ ምሶሶ ላይ መጠቀም እንችላለን ምሶሶቻችን ወይም ደግሞ ግድግዳን ተገና አድርገን እይታችን እንዳይሰረቅብንና በሰላታችንና ቂብላችን በቂብላችን መካከል ማንንም እንዳይገባብን ወይም ደግሞ ማንንም እንዳይራመድብን የሚከለለን መከለያ ነው ማለት ነው ሱትራ ማለት ራሱ ጽንሰ ሐሳቡ እና ይሄን አይነት ሱትራ አድርገን ወይም ደግሞ ወደ ግድግዳ ቀርበን ምሶሶውን ተገና አድርገን ወደ ሰላት ከመግባታችን በፊት ይሄን ቦታ እናመቻቻለን ማለት ነው እና እኛና የሚከለለን የሚከለለን ነገር ግድግዳው ምሶሶ ሶስት ክንድ ያህል ርቀት ልንርቅ ይገባናል ከዚያ በለጠም በጣም መራቅ የለብንም በጣም ጋፑ መስፋት የለበትም በጣምም ደግሞ ወደ ሱትራችን መቅረብም የለብንም አስገዳጅ ነገር ካለ እንኳን ድንገት ወደፊት ተጋብለን የሚያልፍ ነገር እንኳን ካለ ግድ በዚህ መሃል ማለፍ እንጂ ሌላ መንገድ እንኳን ባናገኝ ወደፊት ተጠግተን በጀርባችን እናሳልፍና እኛና ቂብላ መሃል ምንም ነገር መጋራት የለበትምና ኢንሻአላህ በዚህ መልኩ ወደ ኋላም ተራምደን ቦታችንን በዚህ መልኩ እንጠብቃለን ማለት ነው ና ሱትራን እንዲህ መልኩ በዚህ መልኩ ሱትራችንን ካመቻችን በኋላ ወደ ሰላታችን ልንገባ ነው ማለት ነው። በመከተል ደግሞ እንግዲህ ወደ ሰላቱ እንቆማለን። በመንቆምበት ሰዓት አቋቋማችንን መስተካከል አለብን። ለብቻችን ሊሆን ይችላል መስገደው በጀማዓ ሊሆን ይችላል። ለብቻችንም ስንቆም እግራችን ጣቶቻችን አቅጣጫቸው ወደ ቂብላ መጠበቅ አለባቸው። በጣም መስፋት የለበትም በጣም መጠብ የለበትም መሐከለኛ በሆነ መንገድ እንከፍታለን። በሐዲስ እንደመጣው ለብቻችን ስንሰግድ ደግሞ እግሮቻችንም እንደዚህ ገጥመናቸው ብንቆም ችግር የለም እንደ ሐዲስ ማለት ነው። ነገር ግን እግሮቻችን ወደ ፊት ለፊት አቅጣጫ በትክክል በዚህ መልኩ መቆም አለብን። ከጎን ለው በጀማዓም ስንሰግድ ግራና ቀኝላችን ላለሰው እግራችን እንዲያገኝና እግራችን እንዲገጠም እንሰፋለን ማለትና አላግባብ የሆኑ አቋቋሞች አሉ። እንግዲህ እግራችን ወደዚህ ተንሻፎ ወይ ደሞ ከቂብላ አቅጣጫ ስቶ መቆም የለበትም። አላግባብ እግራችን መስፋት የለበትም። ማከለኛ በሆነ መንገድ መስፋት አለበት። ግራና ቀኛችን ካለሰው ጋራ እግራችን እንድንገጥም ቀጥ አድርገን ስንቆም ጣቶቻችንም ቁርጭምጭሚታችንም ጎናችን ካለሰው ጋራ መግጠም ይችላል። ነገር ግን እንደዚህ አድርገን ስንቆም ግን ጣታችን ብቻ ወይም ደግሞ ጣታችን ለማቆም ሰልፍም ለማስተካከል በጣም እንቸገራለን ማለት ነው። እና ሰልፉም እንዲጠበቅ እግሮቻችንም ሙሉ አካላችን ወደ ቂብላ መዞርም ስላለበት መቆም አለብን። ስንቆም ደግሞ እንደ እስላም አላህ Subhanahu Wa Ta'ala ወቁሙ ሊላሂ ቃኒቲኑና ቀጥ ብላችሁ ነው ሲባል ቀጥ ብሎ መቆሙ በፊዚካሊ ደግሞ በዛሂር በሰውነታችንም ነው ውስጣይ ነው ልቦናችንም ወደ አላህ Subhanahu Wa Ta'ala ብቻ ቀጥ ብሎ መቆም አለበት። አካላችንም እንዲመቆም አለበት እንጂ ስንቆም እንዲተንሻፈን ወይም ደግሞ ድካምና ተለያየ መልኩ አቋማችን ወይም አካላችን ድካምንና መሰላቸትን ይሁን
كيرلس تشلتينيتن يمينصبرق اقوقومكم يلبن بسرعه رب العالمين فيت الله سبحانه وتعالى فيتنا منكم قتل مقوم يلبننا عندي هنات عندان سوتش حالو بذيه ملكو تدغفو سو يطبقو يمسلو مالو صلاتي لا يقومو سايحون انا بمنن ملكو اقوقوماچن ما مار يلبتنا قت مالات يلبت اغراچن مولو فيزيكالاچن قبلاچن ما في فيلفيتاچن هولو مولو باتقالاي ቅብላችንን አቅጣጫ ማግኘት አለበትና በዚህ መልኩ ግራችንም ፊታችንም እንዞራለን ማለት ነውና ሰልፎቻችንም አንዳንድ የሚታይ ነገር አለ በጣም የሰልፍ ጉጉት አጅር እናገኛለን በማለት ሰላታችን የባሰው ነገር ይበላሻል በጣም ሰልፉና አጣብቆና እንደዚህ ተጉሎ ያኔ ወታደራዊ አሰላለፍ እንሰለፋለን በእንደዚህ መልኩ ይሆንና ሁሉም አንዱ ተከሻው ወደ ውስጥ ነው አንዱ ወደ ውጭ የሆነ ግማሽ አካላችን ቅብላን ይሰታል ማለት ነው እና ያም እንደሆን በስነ ስርዓት ሰልፍ አጀር ከፈለግን ቀድመን መተን ሰልፉን ቀድመን ሰልፍን ያዝ እንጂ ኮሃላ መተን የግድ ሰልፍ አገኛለሁ ብለን የሰጋጆችንም የራሳችንንም ቅብላ ማበላሽ ስለሌለብን ሰልፋችን በጣም ቡርቅቅ ብሎ መስፋት የለበትም በጣም ደሞ ተጣበን ደሞ ኹሹዓችንን ማጣትም የለብንም ሰልፋችንም ፊታችንም አቋቋማችንም መበላሽ ስለሌለበት ቀጥ ብለን በዚህ መልኩ ኢንሻአላህ ወደ ሰላታችንን ቅብላ አስተካክለን ሰውነታችንን እንቆማለን ማለት ነው ከዚያ በኋላ እንግዲህ ወደ ቀጣዩ ኢንሻአላህ እንሸጋገራለን ማለት ነው አቋቋማችን ካስተካከለን በኋላ የሚቀጥለው ስርዓት የሚሆነው እንግዲህ ንያ አድርገና ለምንሰግደው ሰላት ሱና ነው ፈርድ ነው ምን አይነት ፈርድ ነው ዙህር ነው አስር ነው መግሪብ ነው ኢሻ ነው ለይተን ያውቀናል በልባችንም አስበናል ከነየትን በኋላ ተክቢር አድርገነው አላህ አክበር ለነው ወርሳት መንገባ ከመግባታችን በፊት የሰውነታችን እንቅስቃ አካል በአካላችን በዚህ መልኩ ተስተካከለ እጃችን ይቀራል እጃችን ወደ ተክቢራ ወይ ወደ ሰላት ከመግባታችን በፊት የምታደርገው ሁላችንም የምናገውን እንቅስቃ ሲያለ ተክቢራ ላይ እጃችንን አነሳለን ማለት ነው ስናነሳ እጃችንን የሚነሳው በዚህ መልኩ ይነሳል ጣቶቻችን ተዘርግተው ሙሉ መዳፋችን ወደ ቂብላ አቅጣጫ ዞሮ በዚህ መልኩ በጣም እጃችንን ሳናጣብቀው ወይም ደግሞ በጣም እንደዚህ ሳንዘረጋው ኖርማል በሆነ መልኩ ራሳችንን ፍሪ አድርገን እጃችን በዚህ መልኩ ይነሳል ማለት ነው ዘርግተናል ቀጥ ማለት አለበት ከዚያም ደግሞ እንደዚህ ጣቶቻችን ቆመው በዚህ መልኩ ያልሰፋ ያልገነነ ክፍተት ባለበት ሁኔታ ላይ እጆቻችን መዳፋችን በትከሻችን ትክክል እናነሳዋለን ወይም ደግሞ በጆሮአችን ትክክል ማናነሳለን በዚህ ጆሮአችን እቺ ጫፍ ትክክል እንዲህ ማንሳት ይቻላል እንዲህም በትከሻችን ትክክል ማንሳት ይቻላል እና መዳፋችን ወደ ቂብላ አቅጣጫ ነው ሙሉ በሙሉ የሚዞሩ በዚህ መልኩ ሆነን እንደዚህ ብለን ተክቢራ እናደርጋለን አንዳንድ የተለመዱ ስህተቶች አሉ ብዙ ጊዜ ሰዎች ለምናዩ ስንዞር እጃችንን ወደዚህ እናዞራለን እንዲህ እናዞራ ይሄ ስህተት ነው ጆሮአችንም እንደዚህ ምንነካ ሰዎች አሉ ይሄም ስህተት ነው ጆሮአችን መነካት የለበትም በጆሮአችን ትክክል መነሳት አለበት እጃችን ነው እንጂ በሐዲስ የመጣው መንካት አይደለም እጃችን እንዲ ተዘርግቶ በዚህ መልኩ ጆሮአችን ድረስ ይነሳል ወይም ደግሞ ተከሻችን ድረስ በሁለቱም ረሱላችን ሰለላሁ ዐለይሂ ወሰለም ተጠቅሟል ከዚህ ውጭ ግን ከዚህ በለጠ ማንሳት የለብንም ከዚህ በታችም ደግሞ አንዳንዱ የተለመደ ስተት አለ እንዲያርገንም ደግሞ ከዚህ ከታችም ደግሞ አንዳንዱ እንደዚህ ያረጋል ዝም ብሎ አነሳም አይባልም ሱናውን ይማልፈጸም ምንም ሱናውን አልተወም ሌላ በሱናው ማከለ ሌላ አዲስ ነገር ሰራ መስራቱ ላልቀረ ስለዚህ ሱናውን ተጠብቀን ስናነሳ መዳፋችን ወደ ቂብላ መዞር አለበት ከዛም በተከሻችን ትክክል ወይም በጆሮአችን ትክክል እንደዚህ እናሳል ማለት ነው በዚህ መልኩ እጃችንን እናነሳና አላሁ አክበር እንላለን ወይም ደግሞ እጃችንን አንስተን ከጨረስን በኋላ አላሁ አክበር ማለት አላሁ አክበር ከፊትም ሆነ ይችላል ከእጃችን ጋርም እኩል ማለት ምን ይችላልን እጃችንን እንደዚህ አድርገን ቦታችን ላይ ካሳረፍን ደረታችን ላይ እንዲህ ካሳረፍን በኋላም አላሁ አክበር ማለት እንችላለን ማለት ነው ለዚህ ሰላታችን በልባችን ነይተናል ከዚያ በመላሳችን ጮክ ብለን እጃችንን በዚህ መልኩ አንስተን አላሁ አክበር እንልና እጃችንን እናሳርፋለን እናሳርፋለን ደረታችን ላይ ግራችን ይቀድምና ቀኝ እጃችን ከላይ እንደዚህ ያርፋል ማለት ነው በዚህ መልኩ እጃችንን እንደዚህ አድርገን ደረታችን ላይ እናሳርፋለን ወይም ደግሞ በቀኝ እጃችን ግራ እጃችንም እንደዚህ መጨበጥም ይቻላል ደረታችን ላይ ሆኖ እንደዚህ ማያዝ እንችላለን ወይም ደግሞ ዝም ብለንም እንደዚህ ማሳረፍ እንችላለን በዚህ መልኩ ስንቆም እጃችን ይሄንን ስራ ሲጠብቃል ማለት ነው በዚህ መልኩ እንቆማለን ለአላህ እጅ ሰተናል ጉዱንያችንን ሐሳባችንን ጉዳዮቻችንን ሁሉ ወደኋላ ጥለን ፊታችን የቆምንበት አላህ ፊት የቆምንበት ትልቅ ኢባዳ ብሶብናል ለዚህ እጃችን በዚህ መልኩ እንይዛለን ይሄ እንግዲህ ሰውነታችን ሁሉ እንቅስቃሴያችን ለአላህ አስረክበናል ከዚህ በኋላ ከዚህ ከሰላቱ እንቅስቃሴ ውጭ ያሉ እንቅስቃሴዎችም እንቅስቃሴዎችን አንንቀሳቀስም ብለን እንግዲህ ራሳችንን እያዘጋጀን ነው ማለት ነው ዑለሞች እንግዲህ ይህች ያቆቆም ስርዓት ራሷ ኢማሙ አህመድ ሲጠየቁ ምናሉ ለአላህ ራሳችንን ማስተናነሳችንን ራሳችንን ለአላህ ሱብሃነሁ ወተዓላ ማዋረዳችንን የምናንጸባርቅበት የዒባዳ ስርዓት ነው ላሉና እጃችንን በዚህ መልኩ እናስቀምጣለን።